ሰላም እንዴት ናችሁ? የቤኒ ሮያል ቤተሰቦች፣ እኔ ደህና ነኝ። ዛሬ እንግዲህ ማሳያችሁ እንዴት አድርገን ላይትሮም መጠቀም እንችላለን የሚለውን ነገሮች አሳያችኋለሁ። እንግዲህ በጣም ቤዚክ የሆኑ ነገሮች እናያለን። እንግዲህ በመጀመሪያ ላይትሮም አፕሊኬሽናችንን እንከፍታለን። ይህ ላይትሮም አፕሊኬሽናችን አሁን ከፍተናል። እንግዲህ አሁን እዚህ ጋር ላይትሮም አፕሊኬሽን ከከፈትን በኋላ ምንድን ነው ማድረግ ያለብን? ያው መጀመሪያ ፎቶ ማስገባት ነው። ፎቶ ማስገባታችን በፊት እንግዲህ አሁን አልበም የሚላለ ኦል ፎቶ የሚላለ ድሌት አልበም የሚላለ ለምሳሌ ኦል ፎቶ ላይ ከመግባታችን በፊት አልበም ባሳያቸው እዚች ጋር የፕላስ ምልክት አለበት ክሬት ማድረግ እንችላለን ማለት ነው። አልበም ማለት ነው። ለምሳሌ እኔ ክሬት ያደረኩታለሁ። አሁን ክሬት ብለን አልበም ስንነካ ይሄው ይመጣል። አሁን ለምሳሌ ዝም ብዬ የምጽፍበት ስም ኦኬ ብለው ክሬት ያደርግልኛል ማለት ነው። ከዛ ወደዚህ ትራንስፈር ማድረግ ይችላል ማለት ነው። ፎቶዎችን ሳስገባ በዚህኛውን ክሬት ባረኩት ማስገባት ይችላሉ ማለት ነው። እሺ ለዛሬ ኦል ፎቶ ወደሚለው እንሄድና ኦል ፎቶ የምትለዋን እነካታለን ማለት ነው። እሺ ኦል ፎቶን ከነካናት በኋላ እንግዲህ ፎቶ ወደ ላይትሮም ማምጣት ነው የሚቀረን ማለት ነው። አሁን በፎቶ ላይትሮም ስናመጣ እንግዲህ የዚህ የካሜራ ምልክት ካለች ጎን ላይ የሆነ ኢሜጅ ምልክት አለ፣ እሱን ነክባለን ማለት ነው። እሺ አሁን ነክተነዋል። እንግዲህ አሁን ለምሳሌ እዚህ ጋር አሁን ለምሳሌ ዲቫይስ ፎልደር የሚላለ ታይም ይላል። ለምሳሌ ታይም ነው በሰዓት ነው ማለት ነው። መቼ በጊዜ ምናምን ትላንት ምናምን ሴቭ ያደረጋችሁ ፎቶዎች ቶሎ ከፊት ለፊት ይመጣላቸዋል ማለት ነው። ዛሬ እኛ አሁን የቆየም ሊሆን ስለሚችል ዲቫይስ ፎልደር ማለት ከፋም እሱ ይቻላል ማለት ነው። እሺ አሁን ዲቫይስ ፎልደር ከመጣ በኋላ እንግዲህ ፎቶችንን መፈለግ ነው ማለት ነው። ከዚህ ውስጥ ብራውዝ እያደረግን ፎቶችንን እንፈልጋለን ማለት ነው። እሺ አሁን እዚህኛው ፎልደር ላይ ስላለ ፎቶ እሺ ፎቶዬን አሁን እዚህኛው ፎልደር ላይ ስላስቀምጥኩት እሺ አሁን ይሄኛው ፎቶ ይግባ ብዬ ባስብሽ እንግዲህ ያው ሰሌክት ነው የምናደርገው እንዳያችሁት። ከዛ አድ እንለዋለን ማለት ነው። እንግዲህ አሁን ፎቶችን ወደ ላይትሮም ትራንስፈር እያደረገን ይሄው እዚህ ጋር ያሳያቸዋል ማለት ነው። እዚህ ጋር ቶሚ ኢምፖርት ብሎ ያሳያቸዋል ማለት ነው። ይሄው ቴክ ፊኒሽድ ይላል። ኢምፖርት ፊኒሽድ ካለ ማለት ፎቶችን ትራንስፈር ሆኗል ማለት ነው። ወደ ላይትሮም ገብቷል ማለት ነው። አሁን ምንድነው የሚቀረን? ይህን ፎቶ ኤዲት ማለት ነው። ይህን ፎቶ ኤዲት ለማድረግ ላይትሮም እንግዲህ ፎቶን ተች እናደርገዋለን። እሺ አሁን ፎቶችን ሎድ እያደረገ ነው። እሺ አሁን ፎቶችን ሎድ አድርጎ ጨርሷል። እንግዲህ በመጀመሪያ ማንኛውንም ፎቶ ስንሰራ እንግዲህ በመጀመሪያ ምንድነው ማድረግ ያለብን? ላይት ነው የምናስተካክለው ማለት ነው። ላይት ስናስተካክል በመጀመሪያ ላይት ላይ እንገባለን። ላይት ብትለዋን እንነካታለን ማለት ነው። የፀሐይ ምልክት ያሏትን እንግዲህ ሁሉም ኤክስፖዠር፣ ኮንትራስት፣ ሃይላይት፣ ሻዶ፣ ላይት እና የሚባሉ ነገሮች እንዳለ አሉ። አሁን የነዚህ ምክንያቶች እዚህ ጋር ነው። ሻዶ የሻዶ ጥቅም ለምሳሌ ሻዶ ኔጌቲቭ ባደረገው ፎቶ እንደ ነጭ አይነት ነገር ይፈልጋል ማለት ነው። አሁን ይህ ፎቶ እንደ ነጭ ነገር ሲገባ ራሱ እንግዲህ ሻዶ ኮንትራስቱን ጨመር እናደርገዋለን ማለት ነው። እንግዲህ ኮንትራስቱ 48 ይላል ማለት ነው። ኮንትራስቱ 48 ከሆነ ሃይላይት እንቀንሰዋለን ማለት ነው። ሙሉ ለሙሉ እንቀንሰዋለን። ለዚህ ፎቶ አይከፋም ማለት ነው። ግን እንደ ፎቶዎቹ ይለያያል ማለት ነው። ሃይላይት ብንጨምር በጣም ፎቶ ነጫጭ ነገሮች በጣም እንዲፈኩ ያደርጋል ማለት ነው። አሁን ቀንሷል ሃይላይታችን ኔጌቲቭ መቶ ማለት ነው። እንግዲህ ሻዶ ለምሳሌ ሻዶ እንደምታውቁ ሻዶ ጥቁር ነገሮችን ሻዶ የሆኑ ነገሮችን ያደምቃል ወይም ፈካ ያደርጋቸዋል ማለት ነው። ሻዶን ትንሽ ጨምረዋለሁ ለዚህ ፎቶ። ከዛ ዋይት የምትለዋን ደግሞ ቀንስ አድርጋለሁ። ምክንያቱም ሻዶን ስንጨምር ዋይት መቀነስ አለብን ማለት ነው። ለማመጣከል ክልማ ዋይት ነው 78 ሰጥቼዋለሁ። ብላክ አለ። አሁን ለምሳሌ ብላክ ነገሮችን ለማንጣት ነው። እንግዲህ ብላክ አብዛኛው ፎቶ ላይ ብዙ አይነካም። እኔም እዚህ ፎቶ ላይ አልነካውም ማለት ነው። እናንተ ያው የሚነካ ፎቶ ከገጠማችሁ መንካት ትችላላችሁ ማለት ነው። እሺ አሁን የላይቱን ጨርሰናል ማለት ነው። ፎቶአችን ከዚህ ወደዚህ ተሸጋግሯል ማለት ነው። አሁን ባለው ሁኔታ እንግዲህ አሁን ምንድነው የሚቀረን? ለዚህ ፎቶ ከለር ወደ መስራት እንገባለን ማለት ነው። ከለር ወደ መስራት ለመግባት ያው ከላይት ጎን አለች
የከለር ምልክት እሷን እንነካታለን ማለት ነው። እንግዲህ አሁን ይሄ እዚህ ጋር ቴምፕሬቸር፣ ቲንት፣ ቫይብራንስ፣ ሳቹሬሽን የሚባሉ ነገሮች አሉ። እንግዲህ አሁን ለዚህ ፎቶ እነሱን አንጠቀም። መጀመሪያ ሚክስ የምትለዋን እንነካታለን ማለት ነው። ሚክስ የምትለዋን ከነካናት በኋላ እንግዲህ በዚህ ጋር ከለሮች አሉ፣ በጣም ብዙ ከለሮች አሉ። ያው ቢጫ፣ አረንጓዴ፣ ሰማያዊ የተለያዩ አይነት ከለሮች አሉ። እነሱን ነው የምናስተካክለው። ለምሳሌ እዚህ ፎቶ ላይ ያለውን ሌላም ፎቶ ላይ ፎቶችን ላይ ያሉትን ከለሮች እንግዲህ መጀመሪያ አጥቶ ማወቅ ነው እንግዲህ የሚያስፈልገለኛል። እንግዲህ እዚህ ፎቶ ላይ ያለው ለምሳሌ አረንጓዴ አለ። አረንጓዴውን እናውቀዋለን። አረንጓዴውን ለምሳሌ ቢጫ ይሆናል። ወደዚህኛው ካለ ደግሞ ይደምቃል ማለት ነው። እንደምናውቀው እንግዲህ ዛሬ ለየት ያለ ከለር ለመፍጠር ስለምፈልግ አረንጓዴውን ሳቹሬሽን ብቻ ብቀንስ ብዬ አሰብኩ። እንግዲህ እናንተ እንደፈልጋችሁ አድርጋችሁ መስራት ትችላላችሁ ማለት ነው። እሺ ቢጫ እንግዲህ አለ ይኸው ከኋላ ያስታውቃል። የቢጫ ምልክቶች እንግዲህ ቢጫውን ትንሽ ደመቅ እንዲል እናደርገዋለሁ። ከዛ ያው ቢጫው በጣም ደመቅ ይመስል አሁን ወደ ማስጠላት ከሚገባ በፊት ሳቹሬሽን የምትለዋን እንቀንሳታለን ማለት ነው። ሳቹሬሽኑን እንቀንሰዋለን። እንግዲህ እንዲህ ቢሆን ይሻላል ብዬ አስባለሁ እኔ። ያው ለዛሬ ብቻ ነው። እናንተ ያው በራሳችሁ ፎቶ ላይ እንደፈልጋችሁ መስራት ትችላላችሁ ማለት ነው። እንግዲህ አሁን እዚህ ጋር ሌላ ፎቶ ቢሆን አሁን የሰማይ ከለር ምናምን ከሆነ ብሉ አለ እዚህ ጋር ብሉ ስላለ አሁን ብሉ አሁን ለምሳሌ እዚህ ጋር ነው የሸሚዜን ከለር ይቀይሯል ማለት ለምሳሌ አሁን ይሄ ብሉ የሚጠቅመው ሰማይ ምናምን ከለር ከሆነ በጣም አሪፍ ይሆናል ማለት ነው። ሰማይ ምናምን ያነሳነው ፎቶ። እሺ ዋላ ጊዜው ይሄን ፎቶ ለመስራት እንግዲህ ደን እንለዋለን ማለት ነው። እዚህ ጋር ይጨርሰናል። ቴምፕሬቸር፣ ቲንት፣ ቫይብራንስ የሚባሉ ነገሮች አሉ። እዚህ ጋር እንግዲህ ቴምፕሬቸር የሚለውን እስቲ እንቀንሱ። ስንቀንሱ እንግዲህ ሰማያዊ ያመጣል። ስንጨምረው ደግሞ የሆነ ኦሬንጅ ነገር ያመጣል ማለት ነው። እንግዲህ አብዛኛው ፎቶ ላይ ቴምፕሬቸር አይነካም። መንካት ከፈለጋችሁ ያው ግን አብዛኞቹ ባትነክ ይመረጣል። ቲንት እንግዲህ ወደዚህ አረንጓዴ ነው፣ ወደዚህም እዛው ማለት ነው። እኔ አሁን ለምሳሌ ለዚህ ፎቶ እንግዲህ ቲንት ትንሽ ጨምርለታለሁ ማለት ነው። እሺ ቲንት 19 ሰጥቼዋለሁ። እሺ አሁን ቲንት ጨርሻለሁ። ቫይብራንስ፣ ሳቹሬሽን እንግዲህ ቫይብራንስ እንደምታውቁት ማድመቂያ ነው። ሳቹሬሽን አለ። ሳቹሬሽንም እንደዛው ይቅርታ ሁሉንም ማድመቂያ ነው ማለት ነው ሳቹሬሽን። እሺ አሁን እዚህ ጋር ያሉትን ነገሮች ጨርሰናል። ቀጣይ ምንድን ወዴት ነው መሄድ ያለብን? እንግዲህ ከጎን የማስክ ምልክት አለች እና እሷን እንነካለን። እዚህ ጋር ኢፌክቶች አሉ። ሌላ ክላሪቲ፣ ዲያንስ፣ ቪንቴጅ ሌላም አሉ። እዚህ ጋር ለምሳሌ ጌና፣ ሞንት ምናምን የሚባሉ ኢፌክቶች አሉ እና እነሱን እንጠቀማለን ማለት ነው። እንግዲህ ለዚህ አሁን ቴክስቸር የሚባለው ኢፌክት መጀመሪያ ቴክስቸር የሚባለው ኢፌክት በጣም ምን ልበል ጉልት ምናምን ነገር እሱን አብዛኛው ፎቶ ላይ ማንጠቀም ይቻላል። ምክንያቱም የፎቶ ጥራት ይቀንስብናል ማለት ነው። የፎቶ ጥራት ይቀንስብናል ማለት ነው። የሆነ ፎቶዎች ላይ አሸ ወደ መፍጠር ይሄዳል ማለት ነው። ክላሪቲ የሚለው እንግዲህ እሷን ትንሽ ነገር መጨመር ነው። አብዛኛው ፎቶ ላይ ትንሽ ብቻ የሆነ ትንሽ ከለር ሊሰጠው ብቻ ነው የማደርገው። ዲያንስ የሚባለው ይሄ እንግዲህ ከክላሪቲ በታች ያለው በጣም ብዙ ነገር የያዘ ነው። ሳቹሬሽን ሁሉንም የያዘ ነገር ነው። እንግዲህ ክላሪቲ ይዛል፣ ሳቹሬሽን ይዛል፣ ኮንትራስትን ሁሉንም አንድ ላይ የያዘ ነገር ነው። እንግዲህ እሱ እንደውም ብዙ ማንነካው ይሰራል። ምክንያቱም መጀመሪያ ሰርታ ነው ማለት ነው የእሱ ስራ ማለት ነው። እሺ አሁን እዚህ የምንድነው ቪንቴጅ በጣም ብዙ ፎቶዎች ላይ ሰዎች ይጠቀማሉ እና በጣም ለፎቶ በጣም ጠቃሚ የሆነ ነገር ነው። ቪንቴጅን ጨምሮ ያው እንደምታዩት ነጭ ነው። ስንቀንሰው ያው ጥቁር ይሆናል። አብዛኛው ፎቶ ላይ እንደምታዩት በጥቁር እንሰራዋለን ማለት ነው። እሺ ሚድ ፖይንት የምትለዋን እንቀንሳታለን ማለት ነው። ሚድ ፖይንት ከጨመረው ደግሞ እንዴ ወደ ጥግ ያደርግብናል። እንቀንሰዋለን። ከዛ ፌቨር ምናምን እንሞላዋለን ማለት ነው። ሁሌም ነው ይሄ መሆን ያለበት። አሁን ድረስ የምትለዋን እንሞላዋለን ማለት ነው። እንግዲህ ያው እዚህ ጋር ፎቶ የሆነ ለየት ያለ ከለር መጥቷል መሰለኝ። እንግዲህ ለየት ያለ ከለር የመጣ ይመስለኛል። እንግዲህ እሺ ይሁን። አሁን በዚህ ባለው ፎቶ ላይ ከሆነ በኋላ ኦኬ አሁን ወደ መጨረሱ ገብተናል ማለት ነው። እንደገና ተመልሰን ላይት ላይ እንገባለን ማለት ነው። አሁን እዚህ ላይት ላይ ገብተን ማስተካከል ያለብን ነገሮች ካሉ ለምሳሌ ከርቭ እንነካለን ማለት ነው። ላይት ከላይ ያለች ከርቭ እንግዲህ ላይ ስናደርግ ምን ልበል ፌር ነገር ያወጣል።
ደመቅ ያደርገዋል ማለት ነው። አሁን ለዚህ ፎቶ ምን አይነት ነገር ያስፈልጋል? ትንሽ ደመቅ ብዬ አስቤ ነው። ኦኬ ደን ብለዋል ማለት ትንሽ ብቻ ነው የነካሁት። ኦኬ አሁን ከሰርተን ጨርሰናል። እንግዲህ ለዛሬ እኔ የሰራው ከለር ይሄን ይመስላል። እንግዲህ እስቲ ቢፎር እና አፍተር ነው። ያው ቢፎር አፍተር በጣም ብዙ ልዩነት አላቸው። እንግዲህ አሁን ምንድነው የምናደርገው? ይህን ከለራችን እንዴት አድርገን ሴቭ ማድረግ እንችላለን? ለምሳሌ ሌላ ፎቶ ብናመጣ እዚህ ይሄ ከለር እንዲጠቀም እንዴት ማድረግ እንችላለን የሚለውን ነገር አሳያችኋለሁ። እሺ ፕሪሴትስ የሚለውን እናውቀዋለን ማለት ነው። ይሄው ከለውቃችሁ ወደ ጎን ይሄን ካርጋችሁ ላይ እዚህ ጋር ፕሪሴትስ የሚል ነገር አለ። እሱን እንነካሳለን። እንግዲህ እዚህ ጋር አሉ በቃ መጀመሪያ እኔ ከዚህ በፊት የሰራኋቸው ፕሪሴቶች አሉ። እንግዲህ ክሬት ፕሪሴት እንለዋለን መጀመሪያ። ከዛ እዚህ ጋር 3 ነጥብ አለች 3 ክሬት ፕሪሴት እንለዋለን ማለት ነው። እንግዲህ ክሬት ፕሪሴት ካልነው በኋላ ያው እዚህ ጋር አለ ፕሪሴት ነው የሚለውን እንግዲህ ስም እንጽፋለን ማለት ነው። እሺ አሁን ለምሳሌ እኔ ዝም ብዬ ዩቲዩብ ብዬ ልጻፍ። እናንተ በፈልጋችሁ እናንተን ማየት ትችላላችሁ። እሺ እኔ አሁን በዩቲዩብ ብዬ ሊያዘው እንግዲህ እሺ ራይት እንትሏን እንጨምርና እንግዲህ ሴቭ እናደርጋለን ማለት ነው። አሁን ሴቭ ካደረግን በኋላ እንግዲህ አሁን ከዚህ በኋላ ሴቭ አድርገናልና እንወጣለን ማለት ነው። ሴቭ ካደረግን በኋላ እንወጣለን። አሁን እዚህ ጋር ፕሪሴት ላይም ሴቭ አድርገናል ማለት ነው። አሁን ምንድነው የሚቀረን ለዚህ ፎቶ እንዴት አድርገን ከላይትሩም እናወጣዋለን የሚለውን ነገር ደግሞ እናያለን። ከላይትሩም የሚወጣው ምንድነው? እዚህ ጋር ሼር የምትለውን ምልክት እንነካታለን። ሼር የምትለውን ምልክት ከነካን በኋላ ያው ሼር ምናምን አለ እዚህ ጋር ራሱ ሼር ወደ ኢንስታግራም ምናምን ወደ ሌላም አካውንቶች ሼር የምታደርጉበት አለ። ግን አሁን ሼር ቱ ዲቫይስ ወደሚለው እንነካዋለን ማለት ነው። ሴቭ ቱ ዲቫይስ ይቅርታ፣ ሴቭ ቱ ዲቫይስ የሚለው ኤክስፖርት ፎቶ ይላል ማለት ነው። እንግዲህ ይሄ አሁን የተሽከረከረ ተሽከርክሮ ሲጨርስ ፎቶ ሴቭ አድርጎላችኋል ማለት ነው። የራሱን ላይትሩም የሚል ፎልደር ይከፍትላችኋል ማለት ነው። ጋለሪያችሁ ላይ እዛ ላይ ገብታችሁ ፎቶ ማግኘት ትችላላችሁ ማለት ነው። እንግዲህ ለዛሬ ምን ሰርቻለሁ? ከዚህ በኋላ በጣም ብዙ የስልክ አፖችን ሌላም በዚህ የፎቶ ቪዲዮ ኤዲቲንግ ምናምን ዙሪያ ላይ በጣም ብዙ አይነት ነገሮችን እሰራለሁ ብዬ አስባለሁ። እንግዲህ አብረን እንሰራለን። ላይክ፣ ሼር፣ ሰብስክራይብ እንዳትረሱ። ይመቻችሁ።